አትብ ገጽየ ወኩለንታየ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ስላሴ እንዘ አምን ወእትመጽእ እትሄደከ ሰይጣን በቅድመ ዛቲ እሜየ ቅድስት ቤተ ክርስቲያን እንተ የእቲ ስምየ ማርያም ጽዮን ለዓለመ ዓለም። نعاكوتك إجزيو ونسبهك نباركك إجزيو ونتأمنك نجني لك إجزيو ونتكأني لسمك كجوش نسجد لك أوز لك يسجد كله بيرك ولك يتكأني كله لسان أنت وإتو أملاك أماليت وإجزي أقائد ونقص نقص أملاك أنت لكله تسقى ولكل جناس ونزيوك በከመ ማረነ ቅዱስ ወንደከ እንዘይብ አንተ ሙሴ ተብጸልዩ ከመዘበል አቡነ ሰበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ሂድግ ለነ አበሳነ ወጊጋየነ ከመንነኒ ንድግ ለዛበሰ ለነ ኢታበአነ እግዚኦ ምስተመሱት አላ አድነነ ወባለሃነ እምኩሉ እኮይ እስመዚያከ የእቲ መንግስት ሃይ ወስባት ለዓለመ ዓለም። በሰላም ቅዱስ ገብርኤል መጣክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ዘባዎት ሰላም ለኪ ቡሬት አንቲ እማነስ ወቡሩክ ፍሬ ከርስኪ ተፈሲ ፍሲት ኦ መለተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸሊ ሀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመይ እስራኤለነ ሀጣዊኢነ